ዋይፋይ ስለከፈትን ብቻ ዶላር የምንሰራበት ነው ማለት ነው ማሳያቸው ዛሬ ዋይፋይ ብቻ በመከፈት ወይም ማለት ዋይፋይ በማንኛውም ቦታ ስንጠቀም ራሱ የሚያስብልን አፕሊኬሽን ነው ማሳያቸው እንዲሁም በዴስክቶፕ እንዲሁም በአንድሮይድ የምትጠቀሙበት ነው ማለት ነው ስለዚህ እሱን አሳያቸዋለሁ ማለት ነው ከዛ በፊት ግን ወደዚህ ዩቲዩብ ቻናል የመጣችሁ ሰዎች ካላችሁ ሰብስክራይብ አድርጉ እዚህ ጋር ዩቲዩብ የሚባል ዩቲዩብ ቻናል አለኝ ሶ እሱን ሰብስክራይብ አድርጉት ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ በዛም መቀጠል የደወል ምልክቷን ንኳት እኔ መልካቸው ቪዲዮዎች ሁሌም በኖቲፊኬሽን መልክ እንዲደርሳችሁ ማለት ነው ቪዲዮዎች አሉ እዚህ ላይ የገባችሁ አይዋቸው የሚጠቅሙ ቪዲዮዎች አሉ ስለ ኦንላይንም የተለያዩ ቪዲዮዎች ኦንላይን ሜኪንግ መኒ የሚላለ ስለዚህ እሱን ገብታችሁት ሶ ወደ ዛሬው ቀጥታ ወደ ቪዲዮ እንድና ቪዲዮን እንዳይረዝም ወይም አሰልች እንዳይሆን ምን እናደርጋለን እዚህ ጋር እንደምታዩት እንግዲህ IP Royal Pounds የሚባል አፕሊኬሽን ወይም ዌብሳይት ነው ከፈለጋችሁ በዴስክቶፕ ከፈለጋችሁ በአንድሮይድም ተጠቀሙበት እሱን አሳያችኋለሁ ማለት ነው ስለዚህ እዚህ ጋር እንደምታዩት ስትከፍቱት እንደዚህ ነው የሚመጣላችሁ ሊንኩን አታች ዲስክሪፕሽን ስር ወይም ኮሜንት ላይ አስቀምጥላችኋለሁ በዛ መግባት ትችላላችሁ ለዛ ብራውዘር ላይ iproyal.com ብላችሁ ገብታችሁ ታገኙታላችሁ ኢንዋይስ ኢንተርፌሱ ይሄን ነው የሚመስል በሌላ እንዳትገቡ ሰርች እናደርጋለን ብላችሁ ከገባችሁ ሌላ ተመሳሳይ እንዳትገቡ አታች ዲስክሪፕሽን ስር ሊንኩን አስቀምጥላችኋለሁ በዛ ቀጥታ ትገባላችሁ ኢንተርፌሱ እዚ ላይ ስክሪኑ ላይ እንደምታዩት ነው ማለት ነው እሱን አሳያችኋለሁ ምንድነው እንግዲህ ዋይፋይ ብቻ ዝምለን ስንጠቀም ወይም ኢንተርኔት ኮኔክሽን ስንከፍት ብቻ ራሱ ይቆጥርልናል ማለት ነው ዶላር ይቆጥራል ማለት ነው ስለዚህ እሱን ነው ማሳያችሁ ምንድነው ምናደርገው እንግዲህ እንዳሳያችሁ ቀጥታ በሊንኩ ትገባላችሁ ወይም ዳውንሎድ ታደርጋላችሁ ይሄንን ይመስላል እንትኑ ስለዚህ ዳውንሎድ ነው የምታደርጉት ዳውንሎድ ለማድረግ ደግሞ መጀመሪያ ሳይን አፕ ማድረግ አለባችሁ እዚህ ጋር ሳይን አፕ ብላችሁ መግባት አለበት ሶ ሳይን አፕ ስትሉት እንደዚህ ያመጣላችኋል ለመጀመሪያ ጊዜ ሳይን አፕ ስትሉት እኔ ኦልሬዲ ተመዝግቤያለሁ ግን ለእናንተ ለማሳየት ነው ከዛ እዚህ ላይ ዩዘር ኔም አስገቡ ይላችኋል ዩዘር ኔም ታስገባላችሁ ኢሜላችሁ ታስገባላችሁ ማለት ነው ስለዚህ እሱን አሳያችኋለሁኝ ስለዚህ እዚህ ላይ ዩዘር ኔም እናስገባለን ስለዚህ እንደዚህ ታስገባላችሁ እዚህ ላይ ዩዘር ኔማችሁን ማትረስ ታስገባላችሁ ኢሜላችሁን ታስገባላችሁ ከዛ ፓስወርዱ ሁለቱም ተመሳሳይ የሆነውን ታስገባላችሁ ከዛም ከተር አግሪ የምትለው አንተነካላችሁ ከዛ ይቺን ቲክ ታረጋላችሁ ማለት ነው ስለዚህ እዚህ ላይ ትራክ ሺ ይሄንን ለእናንተ የሚጠይቃችሁን ክሊክ ታረጉና አስገባላችሁ ማለት ነው ኦኬ እስኪ ቨሪፋይ ለማድረግና ስለዚህ ራይት አርጎልኛል እንደዚህ ካረጋላችሁ በኋላ ሬጅስተር ትሉታላችሁ ማለት ነው ሶ አሁን ሬጅስተር አርገናል ማለት ነው ስለዚህ ቢፎር ዩ ፕሮሲዲንግ ፕሊስ ቼክ ዮር ኢሜል ነው ኢሜላችን ቼክ እናደርጋለን ቨሪፋይ እናደርጋለን ኢሜላችንን ማለት ነው የተላከውን ስለዚህ እዚህ ላይ እንደምታዩት ይሄው ገብቷል ሪፋይ ኢሜል አድሬስ ላለው እንደዚህ ካረጋችሁ በኋላ ይከፍትላችኋል ማለት ነው ይሄንን ይመስላል ስለዚህ ዳውንሎድ የምትለውን ተነካላችሁ ማለት ነው እዚህ ጋር ዳውንሎድ የሚላለ እሱን ተነኩታላችሁ ከዚህ ላይ እንግዲህ በአንድሮይድ አለ በአራት አማራጭ አለ አንድሮይድ ተጠቃሚ ከሆናችሁ በአንድሮይድ የአንድሮይድ ሚለውን ዳውንሎድ ታደርጋላችሁ በዊንዶው ተጠቃሚ ከሆናችሁ ደግሞ ዊንዶው 32 ቢት እና ዊንዶው 64 ቢት የሚላለ ስለዚህ 32 ከሆነ 32ን ትመርጣላችሁ 64 ከሆነ ዊንዶዋችሁ 64ን ትመርጣላችሁ እዛ ማክ የምትጠቀም ከሆነ ደግሞ የማክ ሚለውን ታወርዳላችሁ ማለት ነው ከዛ በኋላ ለምሳሌ ይሄንን ዳውንሎድ ላድርገው
ስለዚህ ኒው ኦልሬዲ ዳውንሎድ ስላረኩት ነው ስለዚህ ዳውንሎድ አድርጋችሁ ቀጥታ ተከፍቱታላችሁ ማለት ነው ስለዚህ ዳውንሎድ አርዩአለሁ እሺ ኦፕን ፎልደር ልበለውና ስለዚህ ዳውንሎድ ያረኩት ይውለ ታይፒ ሮያል ይላል ስለዚህ ዳብል ክሊክ አርዬ መክፈት ይችላልው ይስ ከዛ ኔክስት ኔክስት እንለዋለን ማለት ነው ኔክስት አያግሪ እንላለን ኔክስት ኢንስቴል እንላለን ማለት ነው ስለዚህ ጨርሷል አሁን ስለዚህ እዚህ ላይ እኔ ስለገበው ነው እንደገና ይንዝገውና ላሳያችሁ ስለዚህ እንደዚህ ከጨረሰ በኋላ እንደዚህ ተከፍቷላችሁ ማለት ነው ምንም እናንተ ሁሌም ስትከፍቱ ወይም ዋይፋይ ስትጠቀሙ ይሄንን አፕሊኬሽን መክፈት ብቻ ነው ከእናንተ የሚጠበቀው ከዛ ያለው ራሱ ነው የሚቆጥረው ማለት ነው ራሱ ይቆጥርላችኋል ያስብላችኋል ማለት ነው ስለዚህ ሁሌም እናንተ ስትከፍቱ ምን ታረጋላችሁ ማለት ዋይፋይ ስትጠቀሙ በአንድሮይድም ይሁን በላፕቶፓችሁ ቀጥታ መጀመሪያ ይሄንን መክፈት አለባችሁ ከከፈታችሁ በኋላ ዩዘር ኔማችሁ ቅድም ያስገባችሁትን ታስገባላችሁ ማለት ነው ከዛ ሎጊን ትሉታላችሁ ማለት ነው እሺ ሎጊን ትሉታላችሁ ከዛ ራሱ ይቆጥራላችኋል ማለት ነው እንደዚህ ስለዚህ አሁን እኔ ባጭር ጊዜ እንደዚህ የቆጠረው ታዩታላችሁ በራሱ እንደዚህ ይቆጥራል ማለት ነው ይሄ ባላንስ ያለኝ እዚህ ጋር ይሄንን ይመስላል ስለዚህ በዚህ ዋይፋይ ዝምላን በመክፈት ብቻ ራሱ ይቆጥራልን ያለ ምንም ድካም ያለ ምንም ነገር አፕሊኬሽን ብቻ ከፍተን እኛ የራሳችን የፈለግነው ነገር ሁሉም የምንጠቀመው ነገር የራሳችንን ስንጠቀም እሱ ውስጥ ለውስጥ ይቆጥራልናል ማለት ነው ስለዚህ በዚህ መንገድ ዶላር ራሱ ያስባል ማለት ነው ዝም ብለን ቁጭ ከምንል ይሄን ከፍተን ራሱ እንዲቆጥራልን ማረግ እንችላለን ማለት ነው ስለዚህ ይሄንን ይመስላል ማለት ነው አስተያየት ካላችሁ ኮሜንት ላይ ጻፉልኝ ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ ምላሽ ሰጣችኋለሁ ቀላል ይመስለኛል ምንም የሚከብድ ነገር የለውም ዳውንሎድ አድርጎ ብቻ እናንተም የሚጣበቀው መጀመሪያ ላይ ይሄንን አፕሊኬሽን ውስጥ ዋይፋይ ስትጠቀሙ መክፈት ብቻ ነው ሌላ ምንም ከእናንተ የሚጣበቀው ነገር የለም ማለት ነው ይሄንን ይመስላል ስለዚህ ለዛሬው እዚህ ላይ ይበቃናል ማለት ነው አስተያየት ካላችሁ እንግዲህ ኮሜንት ላይ ጻፉና ምላሽ ሰጣችኋለሁ ማለት ነው ሰብስክራይብ ያደረጋችሁ ሰብስክራይብ እንዲሁም ላይክ አድርጉ ሊንኩን አታች አስቀምጣላችኋለሁ በዛ መግባት ትችላላችሁ ስለዚህ እንን ይመስላል ቴንክ ዩ ቬሪ ማች ባይ ባይ